አቤት ጁዲን አትናገር፣ ቱን እስኪ እንዳሻት ያቻ ጁዲን አትናገር፣ ጁዲን አትናገር፣ ጁዲን አትናገር፣ ትሆነ እንዳሻት፣ ትሆነ እንዳሻት፣ ጁዲን አትናገር፣ ትሆነ እንዳሻት። አቿ ተገኝቶ እስኪገጠምባት ተቆራረጠ መሰለኝ። አልተቆራረጠም። ሰልዬ ይሄኛው ምን አይነት ፋሽን ነው? ይሄኛው ሰልዬ ምን አይነት ፋሽን ነው? ሰልዬ ደሞ ይሄ ይሄ ሰልዬ ምን አይነት ፋሽን ነው? ዞር በይ፣ ከሱ ጋር መብረቅ ሊመታሽ ነው። አይ እንደሱ አይደለም፣ ፈታ አድርጎታ ተቀበል ገንዬ። እሺ ሰልዬ፣ ኳ ብለሽ ነው የመጣሽው? ይቅርብኝ። ያንተ ገባች ወጣለች። ቀጥል። ሰልዬ ፏ ብለሽ ነው የመጣሽው? ሰልዬ ፏ ብለሽ ነው የመጣሽው? አንገትሽን አውጥተሽ ነው ወይ የምትነጂው? ቤት ውስጥ እኮ ነች ሮዲ፣ እየነዳ ነው የሚያጠራ ነው። ለሰሊ ከሆነ አቁሚ ስነ ስርዓት አይደለ? አንተ ነው እንዴ ስድስታችሁ ምሳ ትገጥማላችሁ እንዴ? እንትና ሳዲ ኤርሚን ያዥልኝ። ሳዲ በደንብ ኤርሚ ከያሽልኝ ጥሩ ነሽ አንቺ። ተቀበል። እሺ ገኔ በመላጣ እኔ መላጣ ላይ ሽበት ቦታ ቢያጣ እኔ መላጣ ላይ ሽበት ቦታ ቢያጣ ገኔ መላጣ ላይ ሽበት ቦታ ቢያጣ ደግሞ ብሎ ብሎ በጢም ላይ ወጣ። ተቀበል። ኤርሚ የኔማ ሰሊና እኔም ወድሽ ይበልልኝ። መጣሽብኝ ዛሬ ገራፊ መስለሽ። አይ ጭንቅላት አለ እኮ 83 አለች። ገይ ተቀበል። የሚመጣችልን የቤቱ ቀብራራ እጅሽን አጣሞብሽኝ። ሰሊ መጣችልን የቤቱ ቀብራራ። ሰሊ መጣችልን የቤቱ ቀብራራ፣ የቤቱ ቀብራራ። ሰሊ መጣችልን ስትንቀባረር የቤቱ ቀብራራ። ፊቷንም ጸጉሯንም እኩል አበጥራ ገኒ ተቀበለኝ። ለዲ ነው አንቺ ዝጊ ዋሳዲ ይታየኛል። ጋኔል መንፈስ ሲገልብሽ በስማ ሁን መንፈስ ቅዱስ አጫረጨለማሉ።
ቅጭል ቅጭል ይላል ስትሮጥ ፍሬህ። እኔን አጋልጠሽ አንቺ። ቅጭል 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 ይላል ስትሮጥ ፍሬህ። የትኛው ገራጅ ነው የኩሽኔታ ብዬ ገጠመልህ? በግጥም ሲያቅታችሁ በስድ ንባብ እኔ አይደለሁም ኤርሚ አለበብሽ። ያው አነበብሽ ማለት ራሱ ባነበባ ምን ልወጣ ነው? አረ አያስወጣም፣ ያስገባል። ሶስት ጊዜ ቅጭል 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 ሽቀላውን ሳያውቅ በባዶ ባከነው። ሽቀላውን ሳያውቅ በባዶ ባከነው። በባዶ ባከነው። በባዶ ባከነው። በባዶ ባከነው። በባዶ ባከነው። ይሄ ዮኒ ማኛ ስንት ፎቅ በኖረው። ገንድ ሰው ገንድ ሰው በልስቲ ገንዲ እሺ ጀምር እንዲ እኔ ዋንቺ ጉዳይ ብዙ አልጨነቅም። ዝም ብለህ ግጠም አትበል። ኔጌቲቭ ነው አጀማመሩ። ኧረ ፖዘቲቭ። እሺ ተጨንቀሽ ብትጀምሪ ጥሩ ነበር። ግን ራስ እኮ ገጥመላቸው ነው መጀመሪያ ባልከው እኮ ነው። እሺ ልበለው። ባንቺ ጉዳይ ብዙ አልጨነቅም። እኔ ባንቺ ጉዳይ ብዙ አልጨነቅም። ብዙ አልጨነቅም። አትሰበሪ እንጂ ወድቀሽ ነይ ከማንም አትሰበሪ እንጂ ወንድ ነበር መግጠም የነበረ። ምን እሷ ወንድ አይደለች። የወንድ ግጥም እኔ ነኝ የምገጥመው እዚህ ቤት ከዚህ በኋላ። ዘር የምቀበለው በብልቃጧ ብቻ ብሏል። አይ በቃ አሁን ርዕስ ቀይሩ በሌላ። እኚ ተቀበል ይቀር እችን ብቻ ብዬ ይቀር አሁን ማለት እየተከፉ ነው አንዳንድ ሰዎች እና እሺ እግዚኦ ማለት ነው ማለፍ ነው ባላየ ምን ምን እግዚኦ ማለት ነው ማለፍ ነው ባላየ እግዚኦ እግዚኦ ማለት ነው ማለፍ ነው ባላየ ማለፍ ነው ባላየ ማለፍ ነው ባላየ ዘርም እንደ ቬሎ እየተከራየ ይቸገራል። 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 ይቸገራል።